ረህመቱ ላሂ ወበረካቱ። ውድ የቻናላችን የቅራ ኢስላሚክ ሚዲያ ተከታታዮች አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። ጋመሸም ያዩት ፊቱን ያለመዱት እንዳጸዳት ባላይን እንዳጸደቁት ትሪውን አድምቶ ፈጥኖ የሚላ ቤት የህይወት ተጋሪ ነው ክሩ ጎረቤት ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናይ ነኝ አታምጥብ ይደባል ከቶ አታጋሮኝ ይለናል የአላህ ከባል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩልናይ። የመጨረሻዋን ቀን አማኝ የአላህ ሰው ጎረቤቱን ያክበር ይርዳ ብትቻሉ የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሀካል ሰጠው ዋጋ አለቀሰ ቁልቋል ካካ ምትጠቅም። ነቢዩ አስተማሩን ስለ ጎረቤት ሀቅ ቢታማ ማስታመን ነውሩን እንድንደብቅ። ቢሞት ጀናዛውን በወግ እንድንሸኘው ብድርን ቢጠይቅ እንድናበድረው። እዳ ቢኖርበት እንድንከፍልለት የሙት ልጅ ቢኖረው እንድንይዝለት። እስቲ ልብን በለው የጎረቤት ናቅ ጅብሪል ለነቢዩ ሚስጥሩን ሳይደብቅ ሳይታክት አደራ ቆሞ እንደሰጣቸው ሀቁ የወራሻ ሆኖ እስኪሰማቸው። አስተምረውን ነበር ባክሯ ደጋግመው ጆሮ አልሰጣል እንጂ እየዘነጋ ነው። ጆሮ አልሰጣል እንጂ እየዘነጋ ነው። በዙሪያችን ያለው አርባ ቤት በሙሉ ጎረቤት ነው ብለው ነቢ እንዳስተዋሉ። መረመርኩት ራሴን በህሊና መስተዋት ውስጤ እየጋበዘኝ አፌ ሲወተውት። መረመርኩት ራሴን በህሊና መስተዋት ውስጤ እየታዘበኝ አፌ ሲወተውት። የምሠራው ሌላ አስተምሮቱ ሌላ እየሳሳሁለት ለዚህ ፈራሽ ክለብ ታሙ አልደረስኩለት የስቃይ ውለታ ተቸግሮ አረዳው መርቼ ዝምታ። እኔ ስቱሩ ለበስኩ አድራለሁ ተግቤ ጎረቤቴ ሲሞት በርሃብ አተገቤ። አጥሬን አስረዝሜ ከበላዩ ሰራሁ ነፋስ ከለከልኩት ለሱ አልተጨነቁ። የእኔ ምግብ ሽታ ሰላም እየነሳው አላህን አማሩ መንገዱ ሳስተው። መተዛዘን ጠፋ ሰው ተጨካከነ በጉራ ተሞላ ልቦ ደነደነ። ትእዛዙ ተረሳ የጎረቤት ሀቁ ለእኔ ብቻ ለትንሹ ትልቁ ነበር አሰብሆቱ የተሰጠው ለእኛ በየው መልኪያ ማለት ከሳት ለመዳኛ። እንዲህ ነበር ያሉት ነቢዩ ሲያስተምሩ ስለ ጎረቤት ሀቅ እውነቱ ሲመክሩ። ራስክን አታግዝፈው አለሁ አለሁ አትበል ዝቅ ብለህ ደር ከታችኛው እኩል። ለራስህ እንዲሆን የምትመኘውን ደግሞም ለቤተሰብ ማድረግ የምትሻውን ለሌላውም ማድረግ አሐቁ እንዳያልፍብህ ካንተ ይቅር ምንም ገፍቶ ቢመጣብህ። አንተ ላይ እንዳይደርስ የምትጠላውን ለሌላውን ጥላ አትርገጥ ጥላውን። ለሰው ልጅ በሙሉ ደግ ደጉን አስላ ታገኝበታለህ የኋላ የኋላ። ለጎረቤት መልካም ሁን የማትጎረብት አዱንያ ከንቱ ነው ጀነት ግን አስፈልጥ። አነባለሁ ቃሉን ደግሜ ደግሜ ሲያልፍ እየረሳሁት እንደ ማታ ህልሜ።
ከበደል አልነሳው ራሴን ስመረምር ትዛዙን ሳልፈስም ምንም ለማልፈጥር ግቢዬን አስፍቼ አቆሸሽኩ ደጁን ሰላምታ ነፈኩ ዘርግቶልኝ እጁን የአላህ የእጁን ሥራ እድፉን ተጸይፌ ራሴን አመጻደኩ ሽቶ ተርከፍክፌ በተግባሬ ርካሽ ሞሚነኝ ባፊ በራስ ወዳድነት ዙር ተለክፌ ድምፄን ከፍ አድርጌ ነሳው ሰላሙን አጥሩን እየገፋው አባስኩት ህመሙን ገመገምኩት ራሴን በህሊና መዝኜ ለካስ ቀልያለው መንምኜ መንምኜ እንዲያው የስም ሙስሊም ያ ብቻ ሆኜ እንዳዛ ጎርጓሪ ዘንዶውን አድኜ መጽደቅ የፈለገ ጀነትን የሻ ሰው ይርዳ ጎረቤቱን ከፍሎ ከሚጎርሰው ክፉ አያድርግበት በክፉ አይመኘው ቢያጠቃው ይታገስ በይቅርታ ይጎብኘው እዝነት ርኅራሄን ፍቅርን ተላብሶ አካፍሎ ያቀምሶ ካለው ላይ አቀምሶ የሚለውን ትእዛዝ የሐዲስ የቁርአን ሕግ በቀሪው ሕይወቴ መመሪያ የባደርግ አረፈደምና አላበቃም ቅኔ ደነቴ ይሸፈን የእስካሁን ወርቃኔ የጎረቤቱን ሀቅ አሸንፎ የኖረ የመጨረሻዋን ቀናኖ ያደረ ሀቁን አሳልፎ ይቅርባይ ከሆነ ሙስሊም ማለት ይህ ነው አላህን ያምነ በጎረቤቱ ላይ እምነት ፍቅር ጥሎ ለቤተሰብ ክብር የሚቆም ነው ብሎ ተግባብቶ በጋራ ይኖር ይላል ካሉ በቁርአን በሐዲስ አንቀጽ በአንቀጽ ውሎ አላፊ ነውና የዚህ ዓለም ደስታ በመጨረሻው ቀን ያዋቀሰለታ ጎድላ ከተገኘች የምግባሬ ሚዛን ሰሚ ዳኛ ያገኝ ዋይታና ሐዘን በእውነተኛው ፈራጅ በአላህ ሲዳኙ የዚህ ዓለም ቀብራራ ያንሳል ከትንኙ አላህ ትእዛዝ ሰጠ ነቢዩ አስተማሩ የጎረቤትን ሀቅ በዝርዝር አብራሩ ውዴታና እዝነትን ቅናት ሳቢነትን ለወንድሙ የሰጠ አያጣም ጀነትን በመከራው ጊዜ በችግሩ ዕለት ከወንድሙ የቆመ የተጨነቀለት አላህ ብሏልና ቆም ያለው ከጎኑ ንቁ ከእንቅልፋችሁ ከመኝታ ባኑ የጎረቤትን ሀቅ ሳታርሰብሱ እንደታዘዝን ሁን በቁርአን ባህዲዙ ቀልብና ብርታቱን እምነቱን ያድለን የዚህ ዓለም ዱንያ ወረታ ያታለን ቀልብና ብርታቱን እምነቱን ያድለን የዚህ ዓለም ዱንያ ወረታ ያታለን ሳዳም ሁሴን ማን ነው? ከወልደት እስከ ሃያል አንቀጣቃጭ መሪነት ከዚያም እስከ ስክላት ሙሉ ስሙ ሳዳም ሁሴን አብዱል መጂድ አትክሪቲ ይባላል። ከእናቱ ከወይዘሮ ሱባሃ ጦልፋና ከአባቱ ከሁሴን አብዱል መጂድ የሰላውዲን አላዩ ቤትውልድ ከተማ በሆነችው ትክሪት ተወለደ። አወዛጋቢውና መከራዎች ሁሉ የተደራረቡ ኑሮን ከሬት ያጎመዘዙበት ህፃኑ ሳዳም የልጅነት ጊዜውን ካለ አባትም ካለ ወንድም ካለ እህትም በእንጀራ አባት ፊት እየተገረፈ የቲም ሆኖ ያድግ ዘንዳ የአላህ ውሳኔ ሆነ። የሳዳም ሁሴን እናት ሱባሃ ጦልፋ ባለቤቷ ሁሴን የሞተባት ገና ሳዳምን ነፍሰ ጡር በነበረችበት ወቅት ነው። እርሱ ብቻ አይደለም የመጀመሪያው ልጇም አባቱን ተከትሎ በካንሰር ህመም ይህችን ዓለም ተሰናበተ። ለሱባሃ የእጅጉን ተስፋ የሚያስቆርጥ የሚያሳዝን ክስተት ነበር። ጀግናዋና ልበተራራዋ ሴት ለምንም ለማንም የማትን በረከከው ሱባሃ ሳዳን ነፍሰ ጡር ሳለች ባለቤቷንም እና ልጇን ባጣች ጊዜ ሐዘኑን መቋቋም ተሳናት። በከፍተኛ ድብርት ውስጥ ተዋጠች። እናም አንድ አደገኛ ውሳኔ ወሰነች። የጸነሰችውን ልጅ ማስወረድ ግና ወይዘሮ ሱባሃ ጽንሱን ማስወረድ ከማይችሉበት ጊዜ ላይ ነበረች እና ወዛጋቢው አነጋጋሪው ሳዳም ተወለደ። ሱባሃን እናቴ ብሎ ሊጠራት የሚችለው የወዱ ባለቤቷ ብቸኛው ውርስና ቅርስ ሳዳም። ሳዳም ሁሴን እንደተወለደ እናቱ ሱባሃ በኢራቋ መዲና ባግዳድ ለሚኖረው ወንድሟ ሀይረላ ጦልፋ ሰጠችው። እናም ከአመፀኛው አቦቱ ጋር የልጅነት ጊዜውን ያሳልፍ ያዘ።
ይሁን እንጂ ሳዳም ሁሴን ከአቦቱ ጋር መኖር የማይችልበት ክስተት ተፈጠረ። አቦቱ ሄረላ እንዴ ቀላል ሰው አይደሉም። እርሳቸው የእንግሊዝን ቅኝ አገዛዝ በኢራቅ ላይ ለመደምሰስ የሚታገሉ ኢራቃዊ አርበኛ ነበሩ። እናም የእንግሊዝ መንግስት በቁጥጥር ስር አውሎ ዘብጥያ ወረወራቸው። በዚህ ጊዜ እናቱ ሱባሃት ኦልፋ ልጃቸው ሳዳምን ከኢራቅ ወደ ትውልድ ከተማው ቲክሪት ወሰዱት። ኢራቅ የኦቶማን ካላፋ አገዛዝ ስር የነበረች ሲሆን ከአንደኛው የዓለም ጦርነት መጠናቀቅ በኋላ በሊግ ኦፍ ኔሽን ለእንግሊዝ በሞግዚትነት የተሰጠች ነበረች። የሳዳም እናት ሱባሃ በቲክሪት በምትኖርበት ጊዜ ኢብራሂም አልሐሰን የተባለው ግለሰብ ለጋብቻ ጠየቃት። እርሱ እርሷን ለጋብቻ በሚጠይቅበት ጊዜ ሌላ ሚስት እንደነበረችው ልብ ይሏል። እናም ኩራ ሱባሃ እኔን ለጋብቻ የምትፈልገኝ ከሆነ የመጀመሪያ ሚስትህን ፍታ የሚል ቀጭን መስፈርት አስቀመጠችለት። ኢብራሂም አልሐሰን አላቅማማም። ከቶ አንቺ እሺ በይኝ እንጂ ሦስት ጊዜ ፈትቼ ያሰናብታታለሁ አለ ሱባሃን ለማግኘት የቋመጠው ኢብራሂም። እናም ኢብራሂምና ሱባሃ ተጋቡ። የሳዳምም የስቃይ ጊዜ እዚህ ይጀምራል። ኢብራሂም አልሐሰን ሳዳምን እጅግ አምሮ ይጠላዋል። የእንጀራ አባት የእንጀራ ልጅን መጥላቱ የተለመደ ቢሆን የኢብራሂም ግን እጅግ ይከፋል። ኢብራሂም ሳዳምን አጥንት የሚሰብሩ ስድቦችን ይሰድበዋል። አካለ ጎደሎ ሊያደርጉ የሚችሉ ድብደባዎችን ይፈጽምበታል። ሌሊት ከእንቅልፉ ቀስቅሶ ተነስ፣ በጎቹን እሰር፣ እንሰሶቹን አሰማራ፣ አንተ ጋድሚያ ምን ያስተኛሃል እያለ ያንባርክበታል። ከጣፋጩ እንቅልፉ እያቃሸ ይቀሰቅሰዋል። እርሱ ለሳዳም እርጉም ነበር። እናቱ ከአምባገነኑ ኢብራሂም ማሰቃየት ሳዳምን ልታድነው አልተቻላትም፣ ምንም እንኳ ልህ አስጨራሽ ጥረቶችን ብታደርግም። እናም ሳዳም ሁሴን በአሰቃቂ ሁኔታ 7 ዓመታትን ከእንጀራ አባቱ ጋር አሳለፈ። ኢብራሂም ሳዳምን አያስተምረውም፣ ቅንጣት ታክል እንኳ ክብር አይሰጠውም። እርሷ ሳዳምን የሚያየው እንደ ባሪያው ነበር። የኢብራሂምን ማሰቃየት መቋቋም የተሳነው ሳዳም የትውልድ ከተማውን ቲክሪትን ትቶ ዳግም ወደ ታጋዩ አቦቱ ሄረላ ቱልፋ ጋር ወደ ባግዳድ አመራ። በ10 ዓመቱ አቦቱ ሄረላ ቱልፋ ሳዳምን የአረብን ብሔርተኝነት ወደሚያቀነቅን ትምህርት ቤት አስገቡት። ሳዳምን በትምህርቱ ብቁ ሆኖ የወለቀው ሳዳም በ1968 ከባግዳድ ዩኒቨርሲቲ የህግ ኮሌጅ ለመምረቅ በቃ። ሳዳም ሁሴን እንደ አውሮፓውያን አቆጣጠር በ1956 በንጉሥ ፈይሰል ሁለተኛና በጠቅላይ ሚኒስትር ኑሪ አስዕድ ላይ በተሞከረው የመፈንቅለ መንግሥት ተሳታፊ ነበር። በዓመቱ በ1957 የአረብ ብሔርተኝነትን አቀንቃኝ ወደ ነበረው የበስ ፓርቲ ተቀላቅለ። በ1956 ያልተሳካው መፈንቅለ መንግሥት በ2 ዓመቱ በ1958 ተሳካና የኢራቁ ንጉሥ ፈይሰል ዳግማዊ ተገደሉ። መፈንቅለ መንግሥቱን የመራው አብዱልከሪም ቃሲም ነበር። አብዱልከሪም ቃሲም መፈንቅለ መንግሥቱን አድርጎ የኢራቅን ሥልጣን በያዘ በዓመቱ በ1959 ሳዳም ሁሴንና አጋሮቹ የበዕስ ፓርቲ አባላት የግድያ ሙከራ አደረጉበት። ይሁን እንጂ በአብዱልከሪም ቃሲም ላይ የተፈጸመው ግድያ ከሸፈ። አብዛኛው የግድያው አቀነባባሪ የሳዳም አጋሮች ሲገደሉ፣ ሳዳም ግን አምልጦ ወደ ሱሪያ ገባ። ሱሪያ የበዕስ ፓርቲ ዋና ማዕከል መሆኗን ልብ ይሏል። የግብፁ አረባዊ ብሔርተኛ መሪ ገማል አብዱል ናስር የሳዳምን ከግድያ አምልጦ ወደ ሱሪያ መግባት በሰሙ ጊዜ ሳዳምን ወደ ግብፅ ካይሮ ለማምጣት ሁኔታዎችን አመቻቹ። ሳዳም ሁሴን ገማል አብዱል ናስርን ይወዳቸዋል አይገልጸውም። የሳዳም ሁሴን የትግል ቀንድሎች እና አርያዎች ማናቸው ከተባለ ከገማል አብዱል ናስር በፊት ቀድሞ የሚመጣ መሪ ማንም የለም። በ1963 ከ4 ዓመት በከላ በሰፈሩት ቁና መሰፈር አይቀርም እንዲሉ ንጉሥ ፈይሰልን በመፈንቅለ መንግሥት አስወግዶ ሥልጣኑን የተቆጣጠረው አብዱልከሪም ቃሲም በነሳዳሙ በእስ ፓርቲ የመፈንቅለ መንግሥት ተደርጎበት ተገደለ። ሳዳም በካይሮ እንዳለ ይህንን ብስራት ሰማ። እናም ጉዞ ወደ ሀገሩ ኢራቅ። ይሁን እንጂ መፈንቅለ መንግሥቱም ከተደረገ በኋላ የእርስ በርስ የሥልጣን ሽኩቻው፣ የመንግሥት መገለባበጡ ቀጠለ። ያልተረጋጋው የኢራቅ መንበረ ንግሥና በመሪዎች ደም መጨቄቱን ቀጠለ። ሳዳም ከግብፅ እንደተመለሰ የጠበቀው በሥልጣን ሽሚያው ውስጥ እስር ነበረ። እናም ሳዳም ለ3 ዓመታት ዘብጥያ እንደወረደ አሁንም እንደለመደው በ1967 አመለጥ። በ1968 ደም አፋሳሽ መፈንቅለ መንግሥት የበዕስ ፓርቲው ሜጀር ጄኔራል አህመድ ሐሰን አልበክር የኢራቅ ፕሬዝዳንት ሲሆን፣ ሳዳም ሁሴን ዋና ጸሐፊና የአብዮታዊ ሕዝብ ምክትል ፕሬዝዳንት ተደርጎ ተሾመ። በ1978 ሳዳም ሁሴን የኢራን እስላማዊ አብዮታዊ መስራችና መሪ የነበሩትን አያቱላህ ሩህላህ ሁሜኒን ከሀገሩ አባረረ።
ሳዳም ለጊዜው የኢራኑ መሪ ሻህ መሐመድ ሬዛ ፓህላዊ እንዲህ የሚል ደብዳቤ ላከለት አያቱላህ የሚኒን ልግደላቸው ወይንስ ከሀገር ላባራቸው የሚል ነበር። መወለድ ሆነና ምንም እንኳን ሥልጣኑን ሊገለብጡት እየታገሉ ቢሆንም አንጀቱ ያልቻለው ሻህ መሐመድ መግደሉን እንኳን አትግደላቸው ግን ከሀገር አባራቸው የሚል ምላሽ ላከለት። ሳዳምም ኢማም አያቱላህን ሲያባራቸው ወደ ፈረንሳይ ተሰደው በሻው አገዛዝ ላይ የሚያደርጉትን ትግል ቀጠሉ። በ1979 ፕሬዝዳንት አህመድ ሐሰን አልበክር ሥልጣናቸውን በገዛ ፈቃዳቸው ሲያስረክቡ ሳዳም ሁሴይን አብዱል መጂድ የኢራቅ ፕሬዝዳንት ተደርጎ ተሾመ። ኢራቅ እንደ ፈርጣማውን ነበልባሉን መሪዋን አገኘች።